አይኖች ሁሉ ወደ አፍሪካ እያመተሩ ናቸው። አህጉሪቱ ተዝቆ በማያልቀው የተፈጥሮ ሀብቷና የሰው ኃይሏ የማይቋምጥ ያለም ሀገር የለም ብሎ አፍ ሞልቶ መናገር ይቻላል። ይህ አቅማ ታዲያ ተጠቃሚ ከመሆን ይልቅ ባይነቁራኛ እንድትታይ ዛሬም ከቅኝ ግዛት መነጽር እንዳታመልጥ መሪዎቿም ከመንበራቸው ውጪ እንዳይጨንቃቸው ስለማድረጉ ይነገራል። ይህን ሐሳብ የሚጋሩትም ታዲያ አያሌዎች ናቸው። ከሰሞኑንም ለጥቁሮች ነጻነትና ሰላም ወገቤና ስሬ ተነስቻለሁ የሚለው የጥቁሮች ትብብር ለሰላም የተሰኘው ተቋም የምዕራባውያንን በተለይም የአሜሪካን ጫና አስመልክቶ ጠንከር ያለ መግለጫ አውጥቷል። ተቋሙ ሀገርን በዲፕሎማሲ ቅብ አሊያም በወታደራዊ ጫና ለማንበርከክ የሚደረግ ጥረትን እንደሚቃወም አስታውቋል። በአሜሪካ የሚመራው የኢምፔሪያሊስት ወረራ በኢትዮጵያና በጎረቤት ሀገሮች በኤርትራ በሶማሊያና በሌሎችም ላይ እየደረሰ ያለውን ጥቃት በመቃወም ያለማመንታት እንቆማለን ብሏል። የአሜሪካን ፖሊሲ በኢትዮጵያ ላይ በቀላሉ መረዳት አይቻልም። በአጠቃላይ በአፍሪካ ቀንድ ላይ ያለውን የጂኦፖለቲካዊ ጥቅም ሰፊ አውድ ውስጥ ሳናስቀምጥ የአሜሪካ ፖሊሲ በኢትዮጵያ ላይ ውልብ ሊለን አይችልም ብሏል። የአሜሪካ ተስፋፊ ቅኝ ግዛት የምዕራብ አውሮፓ ቀጥያ እንደሆነ የጠቀሰው ተቋሙ ይህም በነጭ የበላይነት ላይ የተመሰረተ ነው ባይ ነው። በኢትዮጵያ ላይ ያለው አንጻራዊ አለመረጋጋት ሊቀጥል የሚችለው በአሜሪካ ድጋፍ ብቻ ነው ሲልም ዘ ብላክ አሊያንስ ፎር ፒስ እይታውን አንጸባርቋል። እንደ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ያሉ ባለስልጣናት የተናገሩት ባዶ ንግግር በኢትዮጵያ ላይ የተካሄደውን የድብልቅ ጦርነት ፕሮፓጋንዳ ያሳያልም ይላል። ማዕቀቦች፣ የብዙሃን መገናኛዎች የሐሰት ዘገባዎችና ዛቻዎችን ማየት አስፈላጊ ነውም ይላል። አንድ ዓመትን ደፍኖ ሳምንታትን እየቆጠረ ባለው ጦርነት ዓለም ለሀገሪቱ ከራሷ በላይ ይበጀኛል ያለውን ከመወርወር አልተረታም። ዓለም አቀፍ ግንኙነቶች ላይ ጽሁፎችን የሚያሰናደው የኢንተርናሽናል ሪሌሽንስ የተሰኘው ድረገጽ የኢትዮጵያ ግጭት በዓለም አቀፉ ማህበረሰብ በዋናነት በአሜሪካ፣ በአውሮፓ ህብረትና በተባበሩት መንግስታት ድርጅት ልዩ ምላሽ ተሰጥቶታል ይላል። ጸሐፊው ጆን አብኒክ ዓለም አቀፉ ማህበረሰብ አብዛኛውን ግድያና ውድመት ካደረሰው ታጣቂ ይልቅ የኢትዮጵያ መንግስት ላይ ጣት መቀሰሩን ይተነትናሉ። ኢትዮጵያ ከጦርነቱ በፊት በምዕራባውያን የቀጠናው ቁልፍ አጋርና ተዋናይ ተደርጋ እንደምትወሰድ ተንታኞች ይናገራሉ። ሀገሪቱ እስከ ቅርብ ጊዜም ድረስ ከአሜሪካ ጦር ጋር የጠበቀ ግንኙነት የነበራት የአፍሪካ ቀንድ ስልታዊ ተምሳሌት ሆና ነበር የምትታየው የሚለው ኒውዮርክ ታይምስ፣ ነገር ግን ግጭቱ እየገፋ ሲሄድ በተረጋጋ ክልል ውስጥ ያለመረጋጋት መንስኤ እየሆነች ነው ብለው የዘርፉ ተንታኞች ተጠበዋል ይላል። የመንግስታቱ ድርጅትም ከአስር ጊዜ በላይ በኢትዮጵያ ሁኔታ አንስቶ ጥሏል። በዓለም አቀፉ ማህበረሰብ በሁለቱ ወገኖች ያለው ግጭት በሰላም ይፈታ እናደራድርም ካሉ ወገኖች ጀምሮ እጅ ጠምዛዥ ጫናዎችም ተበራክተዋል። እነዚህ ጫናዎች የምዕራቡ ዓለም የተለመዱ ስልቶች ናቸው። ሉዓላዊነትንና የግዛት አንድነትን መጣረስ ነው ያሉ ወገኖችም አልጠፉም። ጆን አብኒክ የመገናኛ ብዙሀንና የፖሊሲ ስልቶች የዓለም አቀፉን ስርዓትና የፖሊሲ ጣልቃ ገብነት ድክመትን ያሳያሉ ሲሉ ይከራከራሉ። ለዚህም ጸሐፊው መላምታቸውን ሲያቀርቡ የግጭቱንና የዓለም አቀፍ የፖሊሲ ምላሾችን በመጥቀስ ላይላዩን የሰብአዊ ስጋቶች አሳስቦናል ቢሉም ሙሉ እውነታው ግን የግምገማ እጦት ነው ይላሉ። ይህም ግጭቱና ዋጋው እንዲራዘም እንዲሁም የኢትዮጵያ እጣ ፈንታ አደጋ ላይ እንዲወድቅ አስተዋጽኦ አድርጓል ባይ ናቸው። ከቀናት በፊት የሁለት ጸሐፊያንን እይታ ይዞ የወጣው ዋሽንግተን ፖስት የውጭ ኃይሎች በኢትዮጵያ ጣልቃ እየገቡ ነው፣ ግጭቱንም የበለጠ ሊያባብሱት ይችላሉ የሚል ጽሑፍን አጋርቷል። እንደ ቀዝቃዛው ጦርነት ሁሉ በአፍሪካ ቀንድ ለራስ ጥቅም ሲባል ከግጭቶች ጀርባ ሀያላኑ ሀገራት እንደነበሩ የሚጠቅሰው ጽሑፉ እያንዳንዱ የውጭ ሀገር ተጫዋች ጣልቃ ገብነቱን ለኢትዮጵያ የወደፊት እጣ ፈንታ ገንቢ አስተዋጽኦ አድርጎ ያቀርባል ይላል። ነገር ግን በተጨባጭ በአፍሪካ በምጣኔ ሀብታዊና ወታደራዊ ጉልህ ስፍራ ካላቸው ሀገራት ውስጥ አንዷ በሆነችው ሀገር ተጽዕኖ ለማሳረፍ እየተሄደ ያለው እርምጃና ሩጫ ግጭቱን ለመፍታት ዋና እንቅፋት ሆኗል ባይ ነው። ኢትዮጵያም እየደረሰባት ያለውን ዓለም አቀፍ ጫና ለመቋቋም አፍሪካ ከጎኗ እንድትቆም ጥሪ አቅርባለች። በኢትዮጵያና በምዕራቡ ዓለም የተፈጠረው ውጥረት በሁለቱ ወገኖች ብቻ የሚያበቃ አለመሆኑም መጪውን ጊዜ አስጊ አድርጎታል። አፍሪካውያን በጋራ ከቆሙ ግን መጪው ጊዜ ለአፍሪካ ከእጅ አዙር ቅኝ አገዛዝ የምትለቀቅበት እንዲሁም ብሩህ መፍትሄ ይዞ ይመጣል የሚሉ ሀሳቦች ሚዛን ደፊ እንደሆኑ ብዙዎች ይስማማሉ።